ስሜ ሀቢባ ዳውድ እባላለሁ። በመቄት ወረዳ ለአደጋ የማይበገር የኑሮ ማሻሻያ ፕሮጀክት በማሰሩ ዙሪያ ባሉ ቀበሌዎች ላይ አስተባባሪ ወይም ሱፐርቫይዘር ነኝ። ዛሬ በበግ ማድለብ እሴት ሰንሰለት ተሰማርተው የሚገኙ ሁለት አርሶ አደሮችን የቤት አሰራር ተሞክሮ ለማየት ነው። እንግዲህ ይህን ተሞክሮ ለሌላውም ለመቀመርና ለማስፋፋት ነው። ስሜ ወንድምነው ስጦት እባላለሁ። በመቄት ወረዳ 021 ቀበሌ የእንስሳት እና መኖ ልማት ባለሙያ። ሰላም ነው? አይ አንዴ ነሽ? ሰላም ነው? ሰላም ነው አይደለም? በያዝነው ቀጠሮ መሰረት በል እንድግባና የአቶ ጎበዜን ትግበራ እናረጋግጥ። ድጋፍም ካስፈልገው እንድንደግፈው ማለት ነው። አቶ ጎበዜ እንደምን አደራችሁ? ሰላም ናችሁ ወይ? እንዴት ናችሁ? እንዴት ነህ? ደህና ነህ? አማን ነው? ደህና ናችሁ? አደን እንዴት ነው አንተ? በጣም አሪፍ ናቸው። ደህና ናቸው? ደህና ናቸው። አቶ ጎበዜ እንግዲህ ዛሬ ወደ አንተ የመጣ ነው በመቄት ወረዳ ለአደጋ የማይበገር የኑሮ ማሻሻያ ፕሮጀክት በኩል ስልጠና ተመቻችቶልህ በቀበሌው የእንስሳት እርባታ ባለሙያ በአቶ ወንድም ነው ስልጠናውን ወስደሃል። ስልጠናውም የበግ ማድለብ ነው። የመረጥከውም በግ ማድለብ የሰንሰለት ስለሆነ ከዛ ውስጥ እንግዲህ በሰለጠንከው መሰረት እየሄድክ ነው ወይ? ስልጠናውን ከባለቤት ጋር ነው የወሰድከው? ምን ያህሉን በተግባር አውለኸዋል? ምን ያህሉ እየሰራህበት ነው የሚለውን ለማየት ለማረጋገጥ ነው የመጣ ነው። አንዳንድ ክፍተቶችም ካሉ እነዛን ክፍተቶች አሳይተንህ ለወደፊቱ የተሻለ ሰው ሆነህ እንድትሄድ ያንን ለማረጋገጥ ነው የመጣ ነው። አቶ ጎበዜ በሰለጠንከው መሰረት እነዚህን ሶስት በጎች ጥሩ በጎች ገዝተሃል። ለእኒህ በጎች የሰራኸውን ቤት እስቲ የቤቱን ሁኔታ እንግባና እንየው፣ ክፍተትም ካለ አንዳንድ ድጋፍ የምንሰጠውን እንድንሰጥህ። በበግ ማድለብ በተሰጠው ስልጠና መሰረት አምስት በግ ገዝቼ ሁለቱን ሽጬ ሶስቱን በማድለብ ላይ ይገኛለሁ። መጠለያውን ሰርቻለሁ። ሙያና ማደሪያቸውን ሁሉ አሳያችሁ። እሺ አሳየን። ስልጠናቸውን በሰጣችሁ መሰረት ማና ማደሪያውን ሰርቻለሁ። አያይዘው እንደሰራው ከቤት ጋር አመኖሪያ ቤት ጋር አያይዤ ሰርቼዋለሁ። ለጥበቃው እንዲመቸ ብዬ አየር መውጫና መግቢያ ያችን መስኮት መናፈሻ ትቻለሁ። እኔ እንዳየሁት ከሆነ አሰራርህ ሙከራህ ጥሩ ሆኖ እያለ በጣም ሰፊ የሆኑ ክፍተቶችና ጉድለቶች አሉበት። ስለዚህ ይህንን ክፍተት እንዴት ማሻሻል እንዳለብህ ውጭ እንውጣና ብርሃኑ ላይ እንነጋገር። እዚች ጥላዋ ጋ ረፍ እንበልና አሁን በሰለጠንከው መሰረት ቤት መስራትህ በጣም ጥሩ ሁኔታዎችን ያየንበት ሁኔታ አለ። በጎቹን መግዛቱ ጥሩ በጎ ጅምሮች ያሉበት ሁኔታ ነው ያለው። ነገር ግን በቤቱ አሰራር ላይ የታዩ ክፍተቶች ምንድን ናቸው? በዋናነት አንደኛ መመገቢያው ውጭ ዝም ብሎ ሜዳ ላይ መሆኑ ለበጎቹ ለበሽታ የሚያጋልጥበት ሁኔታ አለ። ሁለተኛ ይሄ ቤት ራሱን ችሎ ያልተሰራ ስለሆነ አብሮ ተያይዞ የተሰራ ስለሆነ ለበሽታ ያጋልጠናል ማለት ነው። ምክንያቱም ከእንስሳት ወደ ሰው የሚተላለፉ በሽታዎች ሊተላለፉብን ይችላሉ። ስለዚህ አቶ ጎበዜ ዛሬ እንዳየነው ከሆነ ዋና ዋና ቁልፍ ተግባራትን አልሰራህም። ያ ማለት ደግሞ ለአንተ አንደኛ ገቢ አታገኝም፣ ሁለተኛ ብድር ለመመለስም ያስቸግርሃል። ምክንያቱም ወደ ኪሳራ እየገባ ስለሆነ ማለት ነው። እና አሁን ምንድን ነው የምናደርገው? አቶ ማርጌ ገበየው የሚባሉ አሉ እዚህ ዳንደበርጎጥ የተሻለ ተሞክሮ ያለው በበግ ማድለብ ከእናንተው ጋር አብሮ የሰለጠነ ነው፣ አብሮ የተበደረ ነው። የእሱን ተሞክሮ አንጥተህ አይተህ መጥተህ ያንን በተግባር ማሳየት አለብህ። ከዛ በኋላ የተሻለ ኑሮ እንድትሻሻል ነው የምንፈልገው ማለት ነው። ስራው ይቀረኛል። አሁን ግን የተሰራውን ስራ የጓደኛዬን አይቼ ለእንግዲህ ይኸው አስተካክላል ይቀረኛል። አሁን ነው የምንሄደው? አዎ አሁን ነው የምንሄደው። እንግዲህ አሳሁን አሁን ክንድዬ ጋቢዬን አንጣልኝ።
ጸሎ እንግዲህ ወንድም ነው። እኔ ሌላ የቤሳ ድጋፍ ፕሮግራም ስላለ ልሄድ ነው። እንግዲህ አቶ ጎበዜም ተሞክሮውን ወስደህ በተግባር እንደምታረጋግጥ እርግጠኛ ነኝ። በሉት ቸው ደህና ሁኑ። ወንድም ነው ያለውን ነገር አይተነት እንቀያየራለን። ቻው። እሺ እንግዲህ ከማርዬ ቦታ ደረስነ። ይህን ገብተነ የተሰሩትን ስራዎች እንድናይ ቤቶች እንደምን አደራችሁ? ሰላም ናችሁ? እንዴት ናችሁ? እንደምን አደርክ? ሰላም ነው? ስራ እንዴት ነው? በጎቹ እንዴት ነው? ጥሩ አድርገህ እያደለብክ ነው። ዛሬ ወደ አንተ የመጣ ነው በእሴት ሰንሰለት የበግ ማድለብ ቤት አሰራርን እንዴት እንደሆነ ለማየትና ለአቶ ጎበዜ ከዚህ ያለው ልምድ እንድታካፍለንና እንድናይ ብለን ነው። አቶ ጎበዜን ታውቀዋለህ አይደል? አውቀዋለሁ። ያው በቃ እንግዲህ አንድ ቀበሌንን አውቀዋለሁ። ያው እንግዲህ ተሞክሮዬን እንግዲህ ላሳየው እስብ ያለው እንደሚታወቀው አንዱ በግ ለማድለብ የመጀመሪያው ዋና ስራ ቤት መስራት ነው። ስለዚህ ስለ ቤቱ አሰራር ያለውን ሁኔታ እንድታስረዳንና ገለጣ እንድታደርግልን። ለማድለብ ፍየልም ሆነ በጎች ለማድለብ ቅድሚያ መጠለያቸው በቃ ለእኛ ለቤታችን ብለን ለልጆች ለቤት ብለን የምንሰራውን ያንን በቃ እንደነሱ ነው በቃ መስራት ያለብን። ቅድሚያ ነው መጠለያቸው፣ ቅድሚያ ነው መስራት ያለብን። እንዲሁም በቃ መጠለያውም ሲሰራ በቃ ሌላ እንስሳት ምናምን እንዳይቀላቀል ራሳቸውን የቻለ ቤት ያው በመጠናቸው ልክ ነው መሰራት ያለበት እና ይህንን ቤቱ በቃ በስነ ስርዓት ነው መሰራት ያለበት። እንደተገለጠው የምናደልብበት ቤት ከማንኛውም ከእንስሳት ከሰው ከሌሎችም ራሱን ችሎ የተሰራ ቤት ነው መሆን ያለበት። ምክንያቱም ለበሽታ ወይም ለሌላ ነገር እንዳያስተላልፍ ማለት ነው። ንጹህ ሆኖ ራሱን የቻለ መሆን አለበት። ስለዚህ አቶ ጎበዜ የእሱን አይተህ ይህንን ካንተ ጋር አገናዝበህ ያሉ ነገሮችን አስተካክለህ መስራት እንድትችል መሆን አለበት ማለት ነው። መመሪያውን ወስጃለሁ፣ ግን ከምን እንደሚሰራ ብታብራራልኝ ደስ ይለኛል። ከአካባቢ የሚገኙ ቁሳቁሶችን እነዚያ እነ ምስማርን እነ ጠናንጃ እነዚህን በመያዝ መጀመሪያ አዘጋጅተህ ያንን ነው በቃ መጀመሪያ መስራት የምችለው። እንደዚያ ነው የምሰራው። እኔ አሁን ለምሳሌ በቃ የማደልበው በግ ወይም ስድስት በጎች ናቸው። ለዚያ ግን የመጠን የበጎቹ መጠን እንትን ስለሆነ ቤቱን በዚያ ልክ ነው በቃ መስራት ያለብን። ያው ቤቱን በቃ ያው ራሱን አስችዬ የሰራሁትም ያው እንግዲህ ኖገግቡና እና በቃ ላሳያችሁ ንግባ እና መጡን ላሳያችሁ። ይህንን ያሳያችሁ ይህንን በቃ ነው ይሄ ነው መጡን በዚህ መሰለ ነው። በላይሁን በቃ እንደምታዩት እንግዲህ በጣራው ዝቅ ማለት አለበት እና በደንብ መመረግ አለበት። በጎች ደግሞ ብርድ ብዙም ቅዝቃዜ እንትን ስለማይል ቦታው ቀዝቃዛ ነው። ያ ስለሆነ በቃ በደንብ መመረግ አለበት። በቃ ዝናብ ምናምን እንዳያንጠበጥብ ጭልጭል ነገር ምናምን እንዳያሳይ በቃ በስነ ስርዓት ነው መመረግ ያለበት። ጣራው በቃ መሰራት ያለበት ያው እኔ በቆርቆሮም ባለስማ ነው እንደ አቅሙ፣ ሌላው በኬንዳም ሆነ ወይም በሳር ማልበስ ይችላል እንደ አቅሙ ማለት ነው። ማርዬ እንዳልከው ጣራው እዚህ ጋር በቆርቆሮ የተሰራ ነው የምናየው። ነገር ግን እንዳለን እንደ አቅማችን በሳርም በኬንዳም በተለያየ ነገር መስራት ይቻላል። አሰራሩን ግን ደጋ ላይ ቀዝቃዛ ስለሆነ ዝቅ ያለና ጣራው ዝቅ ያለ መሆን አለበት። ቆላ ላይ ሲሆን ግን ጣራው ከፍ ያለና ክፍተት ያለው መሆን አለበት፣ ሙቀት ስለሚሆን ማለት ነው። በዚህ መልክ መስራት የሚቻልበት አጋጣሚው አለን ማለት ነው። ግድግዳው ላይ ስንወስድ ግድግዳው ደጋ ላይ ሙቀት እንዲኖረው የተመረገ ሙሉ በሙሉ የተሸፈነና በደንብ የተሰራ መሆን አለበት። ቆላ ላይ ብንወስድ ክፍተት ያለው አየር የሚያስወጣ የሚያስገባ መሆን አለበት። በዚህ መልክ ሌሎቻችንም እያየን መስራት የምንችልበት አጋጣሚ አለ ማለት ነው። እስኪ ለምታደልባቸው በጎች ለአንድ በግ ስንት በስንት እንደሰራኸው ወይም ለስድስቱ በጎች ስንት በስንት እንደሆነ አሰራሩንን እስኪ አስረዳን። ስፋቱ በቃ ለስድስት በጎች መጠን ብዬ ነው የሰራሁት። ስፋቱ ማነው? 1 2 3 ከዚህ ቀጥሎ የሚያለው ደግሞ 1 2 3 3 በ3 ነው 6። ከዚህ ደግሞ ያን የሚጠቅመን ደግሞ ለምንድን ነው? እንዳይተሻሹ በቃ ሌላ እንትን እንዳያመጡብን ማለት ነው። እንዳይተሻሽ ራስን ችለው እንዲሆኑ ነው። ስፋቱ ለአንድ በግ 3 ክንድ
በሁለት ክንድ መሆኑን አስተውሳለሁ። ጎበዜው ሌላው በቃ መያዝ ያለብን ነጥብ እንግዲህ የወለሉ አሰራር ነው። በቃ ማን ያለበት እሱን በቃ ለቦታውን በቃ ቀናታ መሆን አለበት። ደሞ ቆሻሻ ምናምን ነገርም ደሞ እንዳያጠራቅም ለጽዳትም እንዲመች በቃ በስራ ሰው ነው ቦታው መሆን ያለበት። እንደኔ በቃ እንደምታየው ከሆነ በቃ ደልዳላማ ቦታ መሆን አለበት፣ አፋሳሽ ቦታ መሆን አለበት። ነው ሽንት ምንም እንዳይቋጠርባቸው አድርጎ በቃ ለጽዳት እንዲመች በቃ ደልዳላ ቦታ መሆን አለበት። እስካሁን እንዳሳየን የተለያዩ ስራዎችን በጣም ጥሩ ደስ በሚል ሁኔታ ስለቤቱ አሰራር ስለተለያየ ነገር በጣም ደስ በሚል ብዙ ነገሮችን አሳይተናል ለሚደልቡ በጎች ማለት ነው። እነዚህ የሚደልቡ በጎች ደግሞ 24 ሰዓት መመገብ አለባቸው። ስለዚህ ውጭ ላይ ያለውን ማደሪያቸውን ማፋሰሻውን ብዙ ነገሮች አይተናል። ስለዚህ 24 ሰዓት ይመገባሉ ካልነ ቤት ውስጥ ሆነው የሚመገቡበት የመመገቢያ ሁኔታ እንዴት እንደሆነ ብታሳየን። መመገቢያቸው በቃ 3 ሜትር ነው። በቃ ከዚህ እዚያ 3 ሜትር ላይ ነው በቃ ያዘጋጁት ማለት ነው። 3 ሜትር ነው። ይህም ማለት መመገቢያቸው ለአንድ በግ በቃ ከዚህ እስከዚህ 50 ሳንቲም ይቻት እዚህ ለአንድ በግ ከዚህም ያ 50 ሳንቲም ይሄው እዚህም ደግሞ ጥልቀቱ 50 ሳንቲም ይሄን በቃ ይሄ ሆኖ መስራት አለበት። ያው እንት ፈሳሽ ነገር እንት ለማስጠት ለመመገቢያ ደግሞ ይሄን እዚህ ላይ በዚህ ማድረግ እንችላለን። እዚህ ላይ ይሄን የደረቀ እንትን መመገቢያቸው ነው። በቃ ቤቱ በቃ እንደዚህ ብሎ መሰራት ያለበት እንደዚህ ነው። በማደሪያቸው ማደሪያ መሰራት ያለበት እንደዚህ ብሎ ነው እና ውጭ ደግሞ የሰራሁትም አለ ሳይችሁ መዋያቸው ደግሞ በተመለከተ ደግሞ የሰራሁት አለ። ደግሞ የሚውሉባት እዚች ነው። እቺን ማያት ይቻላል። እቺና ቤቷችን የሰራው ደግሞ ለመዋያ ብዬ ነው። ቀን ስለሚሆን ጣይ ስለእንትኑ አየር ማግኘት አለባቸው እና እቺ ቀን ለመዋያ ብዬ ሰራውና ማነች መብላችሁ ሁሉ ተዘጋጀ ነው። ሌላው ደግሞ መጠጫ ደግሞ ያበጀውላቸው እንደ የባክን ፈሳሽ ነገር ማምሳ አርግላቸው። ይሄን የምታውት በቃ እንጨት ተጠርቤ ራሴ ነው ያዘጋጀዋት። ያው ቀን ምናም የሚጠጡባት እንደ የባክንባቸው ማለት ነው። እንደዚህ አርግ ነው የሰራው እቺ። ሌላው እኔ እቺን ራሴ ፈጥሬ የሰራዋት ማለት ነው። እቺ በቃ መግቢያችን ማለት ነው። ይሄ ለምን አገልግሎት ብለህ ነው አሁን ስትሰራው? ያው በጧትና በማታ አየር እንዲያገኙ በቃ ያው ትንሽ እንዲንቀሳቀሱ ማለት ነው። ከቤት ወጥተው ከዚህ ያው ውድ ሌሊትና ቀን እዚያ ከሚመገቡ ሲዝናኑ እዚያ ምክንያት አው በዚያ ምክንያት አርጌ ራሴ ፈጥሬ የሰራዋት አው እንደዛ ነው የሰራዋት። በጣም ጥሩ ነው ማርዬ። አሁን እዚህ የበግ ማድለቢያ ቤቶችን በተለያየ መልኩ በጣም በጥሩ ሁኔታ ደስ በሚል ሁኔታ ሰርተህ እያየነ ነው ያለ ነው። ለሌላውም አስተማሪ ሁኔታ የሚያሳይ ነው ያለብህ። ስለዚህ ይህን በመስራትህ ወደፊት ተጠቃሚ የምትሆንበት ነገር ምንድን ነው? ለሌሎቹስ ምንድን ነው ልታስተላልፍ ወይም ጠቃሚ ነው ብለህ የምትላቸውን ነገሮች ዘርዘር ባለ ሁኔታ ብታስተምረን። ቤቱ በጣም መጠለ መስራቱ በጣም ጠቀሜታ ላይ ጠቅማማ እና በጎችን በቃ ቶሎ እንዲደልቡልን ነው። ደግሞም ስደልበው ያው ቶሎ እንደመሸጥ በጎችም አንደኛ ደግሞ ጥራት አለው። በዚህ በእንክብካቤ ያሉ በጎ ማለት ነው ጥራት አላቸው። እነሱን በቃ በጥሩ ሁኔታ ቶሎ እንድንሸጥ እንድንለወጥ ማለት ነው። እንግዲህ በዚያ ነው በራሴ የሚታየ ነገር ሙ በእኔ እይታ በጣም ብዙ ነው። ጥሩ ነው በእይታው ሀይ ላይ ጤነኛ እንዲሆኑ ደግሞም ምግባቸውን ደግሞ በትክክል እንዳያባክኑ እንትን እንዲሉ እንጂ ጥቅሙ በጣም ብዙ ነው። ብዙ ጥቅሞችን ነግረህናል። ከነዚህ ጥቅሞች በተጨማሪ ልንወስዳቸው የሚገባውን ጥንቃቄዎች ብትነግረን። መጠላቸው የሚወጣውን ነገር ማናሱን የሚጠራረገውን ነገር እሱ ወደ እንትን ሌላ ቦታ እንዳይገባ ማነው እሱንን በአንድ ላይ አድርገን ኮምፖስት እንጠቀምበታለን እንድንጠቀምበት ማለት ነው። ሌላው የመብላቸው የመመገቢያቸው ማለት ነው። እሱ ደግሞ የመጋጨት እንትን እንዳያመጡ በቃ አንድ ክንድ ማነስ የለበትም መጨመር የለበትም እና እንደዚህ ሆኖ መመገብ ያለባቸው። ሌላው የመኖ መዘጋጀት ያለበት ሌላው ማዘጋጀት ያለበት እንደዚህ አድርጎ መዘጋጀት ያለበት ማለት ነው። ይህን ነው በቃ እንደዚህ አድርጎ እዚህ። ሌላው ከቤት ደግሞ ሌላ መጋዘን አለ እዚያ ጋር መሆን አለበት ነው።
ሌላው ፕላስቲክም ለመኖ መጠቀም ማለት ነው። ከፕላስቲክም ጀርከም ጠንካራውን እሱን አዘጋጅተው መጠቀም አለባቸው። ማርዬ ዛሬ እዚህ ቤት ላይ አሰራር ለማድለብ ያየናቸው ጥሩ ነገሮች ለጎበዜም ለሌሎቹም ጥሩ አስተማሪ የሆኑ ነገሮችን አሳይተናል። ስለዚህ ስራህን ትተህ ይህንን መስዋዕት አድርገህ በመዋልህ አመሰግናለሁ። እኔም በጣም ብዙ ትምህርት አንተ ወስጃለሁ። እኔ ለእንግዲያውም እኔ በጣም ያንተን ትምህርት ወስጄ ለእንግዲያው እበረታታለሁ። እኔ የኔን ተሞክሮ ለማየት በመምጣቸው በጣም ነው የማመሰግነው። አመሰግናለሁኝ። እኛም እናመሰግናለን። እኛም እናመሰግናለን። ደህና ሁኑ። በርታ።